ጋዜጠኛ ስፎ መሸሻ ከዚህ ዓለም በሞት ተለይቷል። እግዚአብሔር ጋራ ነፍሴን ያተረፈችው ይህች ጀግና ሰው ናት። ዛሬ ጥሩ ዜና ይዤላችሁ አልመጣሁም። ብዙዎቻችን እናውቀዋለን። ከኤፍኤም 97.1 በሬዲዮ ከሚተላለፍ ፕሮግራም ጀምሮ እስከ ኢቢኤስ መዝናኛ ብዙዎቻችን በቴሌቪዥን ካሁን ካሁን ይመጣል ብለን እየጠበቅነው ነበር። ከህመሙም ትንሽ እንደተሻለውና እንዳገገመ በቴሌቪዥን ተመልክተን ነበር። ብዙዎቻችንም ተስፋ አድርገን ነበር። ነገር ግን አስፋ መሰሻ እሱ ልዩ ቦታ ባላትና እጅግ በጣም በሚወዳት በዕለተ እሁድ ዜና እረፍቱን ይሰማችሁ። መጽናናትን ለቤተሰቦቹ፣ ለስራ ጓደኞቹ እንዲሁም ለአድናቂዎቹ እንመኛለን። አስፋ መሸሻ በህይወት ዘመኑ ብዙ ጥሩ ነገሮችን ያደረገና በየቤታችን ሳቅን የፈጠረልን ሰው ነበር። ነፍሱን በአጸደ ገነት ያኑርልን። ስለ አስፊቲ አሟሟት አንድ ነገር ልንገራችሁ። እግዚአብሔር ይመስገን አስፊቲ ቢያንስ የሞተው ለንስሐ የሚሆን ጊዜ አግኝቶ ነው። እኛ ደግሞ የማንበሰብስ ለዘላለም የምንኖር ፍጡራን ሳንሆን ጊዜያዊ በምድር ላይ የምንኖረው ህይወታችን የድንኳን ህይወት ነው እና ዛሬስ ወንድሜና እህቴ ወይ በምን አይነት ህይወት ነው የምትመላለሱ? ችን ማስጨነቅ፣ ሰዎችን ማሳበስ፣ ሰዎችን መስደብ፣ ዛሬ ታይተሽ አሁን እንደምትጠፊ ሰው ነው የምትኖሪ ወይስ ለዘላለም ጸንቶ የሚኖር አይነት ሰው? በኩራት በትዕቢት ስድብ ውስጥ ነው የምንኖረው። ዛሬ አስፊቲ ታዋቂ ስለሆነ ሞቱ በኢትዮጵያ ምድር ቢነገርም በየሰከንዶች በየደቂቃዎች ለንስሐ ሳይደርሱ የሚሞቱ ሰዎች ስንት ናቸው? የመጨረሻው ዘመንም ደርሷል። እኔ እናንተ አሁን እንሙት ነገ እንሙት አናቅም፣ ግን በምድር ላይ የምንሰራት ነገር ነች ለዘላለማዊ ህይወታችን ወሳኟና ቁልፏ። ስለዚህ ወንድሜና ቴዎች ዛሬ ቲክቶክን፣ ሶሻል ሚዲያን በምን አይነት መንገድ ነው እየተጠቀምክ ያለው? ሰዎችን በሚያሳዝን እንደንፏልት ታይቶ እንደሚጠፋ ሰው ነው ወይ ዘላለማዊ ሰው እንደሆነ በትዕቢትና በኩራት እየተመላለስክ ነው? እጅግ ልብ ይሰብራል። አሁን ላይ የተሰማው እጅግ ደግሞ ያሳዝናል። አስፋው መሸሻ እንደሚሞት ቀድሞ አውቆ ነበር። ጋዜጠኛው ባደረበት የካንሰር ህመም ሲሰቃይ ቆይቶ ዛሬ ላይ ማረፉ የተሰማው ከገዛ ልጁ ነበር። የገዛ ልጁም ትናንትና ሌሊት ላይ ለዛሬ አጥቢያ ህይወቱ ማለፉን ለኢትዮጵያውያን አርድቷል። እሱንም ተከትሎ እባካችሁን ልጄን አደራ፣ ልጄ እንዳይጎዳብኝ በማለት ሲናገር እንደነበረ ተገልጿል። ጋዜጠኛው ሕክምና እያገኘ ቢሆንም አንዳንድ ጠቋሚ ነገሮች እንደማይተርፍ ያሳውቁ ነበር። ከዛም መካከል ልጅየው ጃፔ ወደ ኢትዮጵያ ልውሰደው አባቴን ብሎ መጠየቁ ምናልባት እንደሚሞት እርግጠኛ ሆኖ እንደነበር ጠቋሚ ነው። ሆኖም ዶክተሮች አውሮፕላን ላይ መሳፈር አይችልም፣ ለህይወቱ አስጊ ነው በማለት ከልክለውትም ነበር። ሆኖም ግን በኢትዮጵያውያን ህጻናት፣ በኢትዮጵያውያን አዋቂና አዛውንቶች እጅግ በጣም የሚወደደው የኢቢኤስ ጋዜጠኛ የነበረው አስፋው መሸሻ እስከ ወዲያኛው አሸልቧል። አስፋው መሸሻ በሚያቀርባቸው የቴሌቪዥን ፕሮግራሞች ህፃን አዋቂ ሳይል ሁሉም እንደራሳቸው ቤተሰብ አድርገው ነበር የሚወዱት። አስፋው የፕሮግራሞች ድምቀት ነው። አስፋው ያ ብቻ አይደለም፣ ከሚያዝነው ጋር ያዝናል፣ ከሚስቀው ጋር ይስቃል። ለተቸገሩት ደራሽ የሆነው እሱ ባለበት ቦታ ሁላ ሳቅ የማይጠፋው አስፋው በስተመጨረሻ ህይወቱ ማለፉ ሲሰማ ያልደነገጠ ኢትዮጵያዊ፣ ያላዘነ የሰው ልጅ የለም። እጅግ ልብ ይሰብራል። የአስፋው መሸሻም አስክሬን በቅርብ ወደ ኢትዮጵያ ይመጣል የሚል ግምትም አለን። እሱንም የተመለከቱ አንዳንድ ፍንጮች እየወጡ ይገኛሉ። ጋዜጠኛ አስፋው መሸሻም በሬዲዮ ፕሮግራሙ ቀድሞ በኢትዮጵያ ብሮድካስቲንግ ኮርፖሬት በሚሰራበት ጊዜ የማይወደው የለም፣ የማይስቅ የለም፣ የማይደሰት የለም። እሱ የሚያቀርባቸው ፕሮግራሞች ሁሉም በጉጉት የሚጠበቁም ነበሩ። አስፋው መሸሻ ኑሮ በአሜሪካ የሚል ፕሮግራም በኢቢኤስ ከጀመረ በኋላ ወደ ሀገሩ በመምጣት የሀገሬን ሕዝብ ላገልግል በማለት በኢቢኤስ ቴሌቪዥን በጋዜጠኝነትም ሲያገለግል ቆይቷል። የእሁድን በኢቢኤስ ድምቀት የነበረው አስፋው መሸሻም ወደ አሜሪካ ከመሄዱ በፊት ታሞም እንኳን ፕሮግራሞችን ይሰራ እንደነበረ የሚታወቅ ነው። በስትሮክ ከተመታ በኋላ በአሜሪካ ሄዶ ምርመራ ሲደረግለት የጭንቅላት ካንሰር እንደተገኘበት ተናግሮ ነበር። ልጁ ጃፒም በብዙ ተስፋ ሆኖ አባቴ ይድንልኛል ብሎ ቢጠብቅም በስተመጨረሻ ግን ተስፋው መንምኖ በቃ ወደ ሀገሬ መልሱኝ ቢልም የሐኪሞች ቦርድ በአውሮፕላን ላይ በሚሄድ ጊዜ ኦክሲጂን ሊያጥረው ይችላል በማለት ከልክለውትም ነበር።
ونم جن زاري لاي أسفار فال جيجي أساسنال نعم لودا يزمروتشو توم لرجو جابي مسناناتن تمينين شرقو يولن ايواتي فسو وقات من يعلمي واللاي لراب داسو مشيش عمسكي سوني اتشاراك منا وداسو مما قالو يا واندو مسرابي تمسرتنا وزوغزي كاربان او رجوال لو زوغزي خدارو مدام مدام مسكين مدام سيوز عمسكين مدام مدام مسكين والله لتنشو لتنكم من دالك سن لتنشو لتنكم من داس سن لما اما لكتو نكر نكون انا نكر سيبال مالك السولة بورنا اصفو مشيش عندي كبار كبار لما تولبت ملار ناكين لقيت سابو تشوفهم بس انا ناتنا بني الله شوال نوبي علاك قدي هاي دين عمد ملو سنور املي عباتي نو عباتي نو لاني يركب نبني ዛሬ እየሰማነውን እጅግ ልብ ሰባሪ ሆኖ መረጃ ለመስማትም ሆነ አምኖ ለመቀበል እጅግ ከብዶናል ተወዳጁ ጋዜጠኛ አስፎ መሸሻ ወይም አስፊቲ ሁላችንም ድኖና ተሽሎት እስኪመጣ እየጠበቅነው እንደሆነ የተረዳ አይመስለኝም በጸሎታችን ጭምር እያሰብነው የነበረውና ካዘኑት ጋር የሚያዝነው ከሚያለቅሱት ጋር የሚያለቅሰው ከሚስቁት ጋር ደግሞ እኩል የሚስቀው አስፍዬ ላይመለስና ያንን የምንናፍቀውን ፈገግታና ሳቁን ላንመለከት በድንገት ከጎናችን ርቆ ዛሬ ደግሞ እስከመጨረሻው ከዚህ ዓለም በሞት ተለይቷል ምን እንደምንል ግራ ገብቶናል ይህን መረጃ በፍጹም አልጠበቅንም ምክንያቱም ፈጣሪ የህዝቡን ጸሎት ሰምቶ በመህረት እጁ ዳሶትና ቸርነት አድርጎለት ከሚወደው ህዝብ ጋር የገናኛል ብለን ስንጠብቅና ህፃናት ጭምር ናፍቆታቸው በርትቶባቸው ያላቸውን ፍቅርና ቶሎ ተሽሎት መጥቶ እስኪያቅፋቸው ሲገልጹለት የነበረው ጉምቱ ጋዜጠኛ አስፊቲ አስፍዬ የኔዋሰው ላይመለስ ተሰናበተን ትናንት ለሊት የሰማነው መረጃ ቤተሰቡና ወዳጆቹን ብቻ ሳይሆን መላው ኢትዮጵያውያንን እያሳዘነና ያስለቀሰ መሪር ሀዘን እየሰማንበት ለሊት ነበር